ጠናስጥልን ክብራትና ክብራን የባላገሩ ቴሌቪዥን ተከታታዮች ዛሬ 1496ኛው የነብዩ መሐመድ የልደት በዓል ወይንም መውሊድ ነው። በባላገሩ ቴሌቪዥን የእናቶች ጊዜ ዝግጅት ክፍልም እንግዲህ ዛሬ የመውሊድ በዓልን ልዩ ዝግጅት ይዞላችሁ ቀርቧል። ለምነቱ ተከታታዮች በሙሉ በዓሉ የሰላም የጤና ፍቅር እንዲሆንላችሁ ባላገሩ ቴሌቪዥን ይመኛል። እንደሚታወቀው የመውሊድ በዓል በሙስሊሙ ማህበረሰብ ዘንድ የነብዩ መሐመድን አስተምህሮ በመተግበርና ተምሳሌትነቱን በማስቀጠል በየዓመቱ የሚከበር በዓል ነው። በአስተምህሮቱም እንግዲህ ሰላም፣ መረዳዳት፣ ፍቅርና መከባበር የሚታይበት ነው። በዛሬው የእናቶች ጊዜ ልዩ የመውሊድ በዓል ዝግጅታችን እንግዲህ ጥንካሬያቸውና ታታሪነታቸው በተምሳሌትነት ከሚጠቀስ እናቶች ጋር ነው በዓሉን የምናሳልፈው። ጥሩ ጊዜን ከኛ ጋር እንደምታሳልፉ ተስፋ አለን። መልካም በዓል እያልን እንግዲህ የዛሬ እንግዶቻችንን አስተዋውቃችኋለሁ። ከመሬም ልጀምር። መሬም እንግዲህ የታዳጊው ተመራማሪ ሙሳ ከድር እናት ስትሆን ለረጅም ዓመታት በውጭ ሀገር በስራ ቆይታ የተመለሰች በተለያየ ህይወት ገጠመኝ ለብቻዋ ልጇን ለማሳደግ የተገደደች ብቸኛ ልጇ ሙሳም በጠፈር ሳይንስ ትልቅ ቦታ የመድረስ ህልም ያለው ጠንካራ ተምሳሌትነት ያላት እናት ናት። ሌላዋ እናት ደግሞ ሁስኒያ መሐመድ ትባላለች። ሁስኒያ እንግዲህ በልጅነቷ የገጠማት አካል ጉዳተኝነት ያሰበችበት ከመድረስ ያላገዳት በቦሌ ክፍለ ከተማ ወረዳ 14 ምክትል ዋና ስራ አስፈጻሚ፣ በወረዳው ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ኃላፊ ስትሆን ለቤተሰቦቿ የጽናት ተምሳሌት በመሆን ትምህርቷን ካቋረጠችበት የቀጠለች ጠንካራና ታታሪ የእናቶች ተምሳሌት ናት። እዚያ አጠገቤ ያለችው ደግሞ ወይዘሮ ዝልፋ ስሮር ትባላለች። አንድ ዩኒፎርምን ለሁለት ልጆች እያለበሱ ያስተማሩ፣ በብዙ ችግርና እንግልት በሰዎች ቤት እንጀራ በመጋገር ልብስ በማጠብና ልጆቻቸውን አስተምረው ለቁም ነገር ካበቁ እናቶች መካከል በተምሳሌትነት የምትጠቀስ፣ በአሁኑ ወቅት ደግሞ እንግዲህ የደከመችባቸው ልጆቿ ለፍሬ በቅተውላት ከነሱ ጋር ኑሮን በጥሩ ሁኔታ እየገፋች ያለች እናት ናት። እንግዶቻችን ጥሪያችንን አክብራችሁ ስለተገኛችሁልን እጅግ አድርገን በተመልካቾቻችን ስምና በባላገሩ ቴሌቪዥን ስም እናመሰግናለን። እንኳን ለመውሊድ በዓል በሰላም አደረሳችሁ። እንግዲህ በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ መላው የፕሮግራማችን ተከታታዮች ከነዚህ እናቶች ጋር እንግዲህ የእነሱን ተሞክሮ እየሰማችሁ በዓሉን በጥሩ ሁኔታ እንድታሳልፉ የእነሱንም ተሞክሮ ሰምታችሁ እንደምትደሰቱበት ጥሩ ልምድም እንደምትቀስሙበት ተስፋ አለን። ዛሬ እንግዶቻችን አድርገን ስንጋብዛቸውም እንግዲህ ተምሳሌትነታቸውን ምሳሌነታቸውን ወደ እናንተ ለማድረስ ስለወደድን ነው። መልካም የመውሊድ በዓል። ቡና እንጠጣለን፣ እንጨዋወታለን። እንግዲህ ጥሩ ጊዜን ከኛ ጋር አሳልፉ። ነቃ ነቃ በሉልን። ክብራትና ክብራን ተመልካቾቻችን በመከታተል ላይ የምትገኙት የመውሊድ በዓል ልዩ የእናቶች ጊዜ መሰናዶ ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ፕሮግራማችን ይቀጥላል። እንግዲህ ያው ሁልጊዜም እንደምንለው ከእናቶች ቁም ነገር አይታጣምና በበዓለ መውሊድም እናቶች በበዓሉ ዙሪያ በህይወት ውጣ ውረድ ውስጥ ያለፉበትን ያጫውቱናል፣ ያወጉናል። እናንተም ይህንን ግሩም የሆነ የእናቶች ጨዋታን እየኮመኮማችሁ ከኛ ጋር የመውሊድን በዓል እንድታሳልፉ ስንጋበዝ እንግዲህ ከላቀ አክብሮት ጋር ነው። ሀለውያም እንግዲህ ቆንጆ ቡና እንደምታጠጭን ተስፋለን። በዓሉን ደመቅ እንደምታደርግልን እንግዲህ እንግዶቻችን
እናመሰግናለን። ከኔና ከህይወት ጋር እናቶች ይጫወታሉ። ዛሬ መውሊድ ነው። ሁልጊዜም በዓል ሲመጣ ደስ ይላል። ግን ደግሞ ከዚሁ ጋር ተያይዞ መቼም የእናቶች ድካም አለ። እናቶች ይደክማሉ በዓል ሲደርስና። እንዴት ነው በበዓል የመውሊድ ዝግጅት? መውሊድ ጊዜ ያው ኬክ፣ ብስኩት፣ ያው በርዝ የተለያዩ ነገሮች ይዘጋጃሉ። ጣፋጭ ነገሮችን በአብዛኛው ጣፋጭ ነገር ነው አይደል? በአብዛኛው ጣፋጭ ነገር ይዘጋጅና ያው ምግብም አለ ማለት ነው። አንቺስ ጋር እንዴት ነው? ይታረዳል። የሚችል ካለ ደግሞ በቤቱ ሰው ደሃዎችን እየጠራ ከቻልሽ ማለት ነው አርደሽ ለሰው ታበያለሽ፣ ጎረቤት ትጠሪያለሽ። ከጎረቤት ጋር እንዴት ነው የበዓል የምታሳልፉት? ጥሩ ነው። ያው አንድ ላይ በመብላት አንድ ላይ በመጠጣት ተኛ ያነሰታል ጠርተን በመውሊዱ እንዲደሰት እንዲበላ እንዲጠጣ ሌላም የተቸገረ ታለ በማብላት ያው በእንደዛ እናሳልፈዋለን። ድመሪም በውጭ ሀገር ብዙ ቆይታ አድርገሻል፣ በተለይ በሳውዲ አረቢያ እና በዓል በውጭ ሀገር እንዴት ነው? እስቲ አጫውችን። ያው መውሊድ አይከበርም በሳውዲ አረቢያ ላይ። ዋነኛው ኢድ እና አረፋ ነው የሚከበረው። በዛን ሰዓት ያው እኔ የነበርኩበት አሚሮች ንጉስ ስለሆኑ ያልንትን የለም። ይታረዳል፣ ሰደቃ ለሰው ነው የሚሰጠው እንጂ እንደ ሀገራችን ይሄ መንዙሞ ይደረግ። ግን በዓሉ በታሳቢነት በመውሊድ ምናምን አያስቡም። ያው ነቢያችን ጾመው ነው የዋሉት ሰኞና ሐሙስ ስለሚጾሙ እንደዛ ነው። ለዒድ ለሐጅ ለአረፋ ነው በደንብ ዘመድ ቤተሰብ መጡ ተለል። ስለዚህ ትዝታው ያንቺ መቼም በሀሳብ ወደዚህ ነሽ? ያው እዚህ ሆነ። እዚህ ግን ያው መስጊድ እንሄዳለን፣ አንዋር መስጊድ። እዚህ ከህፃንነታችን ጀምሮ ያው አንዋር መስጊድ ሰባት ቀን መንዙማ አለ። እየሄድን እዛ ይታረዳል፣ በላለን። ካለሽ መስጊድ ደግሞ ትሰጫለሽ፣ ትሰድቃለሽ። ብዙ ቆየሽ ውጭ ሀገር? 8 ዓመት። በዓል ሲኖር ምን ይናፍቃል? እንደው ከሀገር ውጭ በዓል ማክበር ምን አይነት ስሜት አለው? እንደው ሁሉ ነገር ይናፍቅሻል። እዚህ ሀገራችን የምናየው ዳቦ ምን አታየውም። እዛ ሁሌ ዒድ ነው የሚመስለን። እዛ እናቀውም ዒድ ብለሽ አታከብር አታቀውም፣ ዝም ብለሽ ነው የምትኖሪ። አትወጡም ከቤት እንደዚህ አትገናኙም? እንደው ኢትዮጵያውያን ተገናኝታችሁ የነበርኩበት አንወጣ ንጉስ ቤት ስለነበረ ኮንትራት ስለሆነ አልወጣም፣ ሀገሬ ነው የምመጣው። አጋጣሚ ሆኖ ከስራዬ ባህሪ ጋር ተያይዞ ውጭ ብዬ ያከበሩ በት ጊዜ የለም። ያው ዛሬ ነው የመውሊድ በዓልን እንትን ያልኩት ማለት ነው። እና ያው አመራር ነኝ። አመራር ስትሆኝ ደግሞ ያው እንደ ወታደር ማለት ነው፣ ሁልጊዜ ዝግጁ ነው። ከዛ አንጻር ብዙም የበዓል ዝግጅቱ ያው ያማረ ነው፣ ሰዎች ይጠራራሉ። ነገር ግን ያው ረሱል አለይሂ ሰላም ሲሰሩት የነበረው ነገር ይታወቃል። ጥሩ ነገር በመስራት በዓሉን ታከብሪያለሽ ማለት ነው። ዋናው ታሳቢው እሱ ነው። የዚህ የመውሊድ በዓል አይደል ዋናው እንትኑ መረዳዳት ላይ ያተኮረ ነው። ያው የመውሊድ በዓል ያው ጥሩ ነገር ማሰብ፣ በአጠቃላይ ጥሩ ስራ መስራት፣ ጥሩ ነገር ማሰብ። በዕለቱ እንዲያውም ጾመሽ ለሌለው ሰው ሰደቃ ነገር ሰጥተሽ አላህ የወደደውን ነገር ብቻ በአጠቃላይ እሳቸው ሲያደርጉት የነበረውን ነገር እያረግሽ እያሰብሽ መዋሉ የተወደደ ነው ማለት ነው። ደስ ይላል። ዙልፋስ እንዴት ነው? እንግዲህ እኔም ያው ቤት ውስጥ እናቶች ይደክማሉ ባልሹ፣ እኔ እንግዲህ ሁሉም ወንዶች ናቸው ልጆቼ። የወንዶች እናት ነሽ? የወንዶች እናት ነኝ። እና ግን አልሐምዱሊላህ ልጆቼ ታዛዥ ናቸው። ወንዶቹም ቢሆኑ ይታዘዙኛል። ግን ያው ትንሽ የስራው ጫና ቢኖርም አልሐምዱሊላህ ተጋግዘን ያው በድሮ ጊዜ ያው በድሮ ባለፈው ሰው ተሰጠን ነው ምንበላው እኛ ራሳችን። ያው ሰው ሰደቃ ሰጥቶን ነበር ምንበላው። ግን አሁን ግን አልሐምዱሊላህ እንደው እንደ ትላንትና እንደኔ የተቸገረ የተጎዳ ማን አለ ብዬ
ፈልጌ ባለኝ አቅም ባለችኝ የሳቸውን ሱና ለማድረስ ያው ሞክራለሁኝ አደርጋለሁኝ ማለት ነው። እና አላህ ደግሞ ዋና የሚፈልገው ቅንነት ነው፣ ጥሩነት ነው። ጥሩ ተሆነችና አንድ እናት ጠንካራ ተሆነች የትም ትደርሳለች፣ የትም ይደረሳል። አልሐምዱሊላህ ልጆቼ ወንዶች ቢሆኑ ደግሞ አሁን እኔ ተምሳሌቴ አንድ ጎኔ ማለት ነው ልጆቼ ናቸው ማለት ይቻላል። በዛ ችግሬ አባታቸው እንደዛ ታማሚ ሆኖ እንደዛ ካስራ እንደዛ ተቸግረን እኔ እንግዲህ እነሱ ተጎን ባይገቡልኝ ኖሮ አልቆምም ነበር። የነሱ ጥሩነት የነሱ ጨዋነት ለኔ እንትን ሆኖኛል፣ ድጋፍ ሆኖኛል። አሁን አልሐምዱሊላህ ያው በተሻለ ነገር ኖራለሁ አልሐምዱሊላህ። የልጅ ልጅም አይቻለሁ፣ ሶስት ልጆች እንድራ ያለው ሴት አንበረኝም፣ ሴት በልጆች ያግቻለሁ አልሐምዱሊላህ። እና ይሄ ሁሉ አላህ ነው ያደረገልኝ ማለት ነው። ወላጅ ልጆችን የማሳደግ ኃላፊነት አለበት። እንግዲህ ግን አንዱ ካንዱ የሚለያይበት ነገር አለና በልጅ አስተዳደግ ላይ አንቺ ያሳለፍሽውን እስቲ ንገሪ። እናቴ እንትን ነበረች፣ እህቴ አብሮኝ ነበረች። እናቴ ትሞታለች፣ እህቴ ስትሞት ነይ ትለኛለች። እናቴ መጣ በመጣበት ሰዓት ከዛ ገባ ወለድኩ። ትዳርም አልሆነም። የአንድ እኔ ወልጄ ወር ከስድስት ቀን ነው እናቴ ሞተች። በዛን ሰዓት ምንም ማለቅ ውስጤ በጣም ትኩት ናፍቆት ስቲል እስካሁን ውስጤ ያው እናት ከመሆን በፊት እናትን ማሰብ ግድ ስለሆነ ነው። ዛሬ የደስታ የፍቅር በዓሉን ለማክበር ነው። ግን እናት ምን ጊዜም ስትታወስ ውስጥሽ ናት። እና በቃ ሳገባሁኝ ይህን ወልጄ 40 ቀን አልሞላም ወደ ውጭ ምልሽ ያው ማሳደግ ግድ ነው። እዛ በአንድ አመቱ ትዳርም አልሆነ እሱም ነው በቃ መከታተል የጀመርኩት ልጄ እንዲማርልን ራሴ ማሻላ። ደግሞ ከአንድ አመቱ ጀምሮ እሱም አላስቸግር በጣም ፈጣን ነው። የራሱ ነው እውቀቱ። ሶስተኛ ክፍል በሶስት አመቱ ትምህርት ቤት ገባ እና በጣም ጎበዝ ነው ማሻላ። ቁርአን ይቀራል። መጀመሪያ አፉን የፈታው ቁርአን ነው። ሀዲስ አለ፣ ቁርአን አለ። ጎበዝ ነው። ከዛ አምስት አመት ስድስት አመት ሲሆን ደግሞ ስፔስን በጣም ወደደ። እንደ ልጅ ካርቶን ፊልም ሳይሆን የሚያየው ጀነራል ሳይንስ ነበር የሚመለከተው። ከዛ ሲያድግ ራሱ በአንድ ወቅት ሶፊያ መታ ነበር ሮበርት ሶፊ እዛ አካባቢ ኢትዮጵያ ስፔስ ሳይንስ አገ ማሚ ልግባ አለኝ። እንደ ምታውቀዋለ ገና 11 ዓመት ማልሙሉ ገባን። ከገባን በሳምንቱ ሰርቲፊኬት እኔ ነኝ በቃ ልክ ነው። እስኪ ላዳምጥ ባይገባኝ እንደሚያቀርበው አዳምጠዋል። ግን እናትነት የምልሽ ከልጅነት ጀምረሽ አብረሽ ስታሳድግ ልጅሽ በጣም እንትን እያለ ራን በተለይ እናት እናት ለልጅ በጣም አስፈላጊ ናት። ከምንም በላይ ምልሽ ጸባዩ ብቻዬን ስለሆንኩኝ ሁለት አይነት እንትን ነገር የለም። ከቤት ወደ ትምህርት ቤት ይዞ መጣለሁ፣ ወስዳለሁ፣ አስጠናለሁ፣ ይተኛል በፕሮግራም ብት ከዛ ይሄ ልጅ በቃ ስፔስ ብቻ ነው። ወደ ሄድን አምባሳደር ሆነ። አሁን በሚቀጥለው ደግሞ እውቅና አገኘ እና የደከምኩት ሁሉ ምልሽ በዛ መሀል ብዙ ነገር አለ። እንደው አስቸጋሪ ነው። አንቺ አሁን በልጅነትሽ የተገረፍሽበት ጊዜ አለ? እንደው ቆንጠጥ አርገሹ ገርፈሹ ታውቂያለሽ? አስተዳደግሽ እንዴት ነው? የልጅ አሁን ቅድም እንዳልሹ በጣም ክትትሉ አለ ባለሽ ባለሽ የኑሮ ደረጃ ታደርጊያለሽ? አልዋሽሽም፣ እቆጣለሁ። ይገረፋል አለ የሚገረፍ ነገር የለም። ግን ቆጣ አለ። አንዳንድ ጊዜ ድከም ሲልሽ ያልሆነ ነገር ሲያልሽ ትጮያለሽ፣ ታያው ምናምን ትያለሽ እንጂ እኔ ያለ ሌላ ተቃራኒ ስለሌለ ናታርክ ምናምን ትያለሽ እንጂ እኔ ያል ቁንጠጣ እኛ ነን ያለ ሜዳጌ። በነገራችን ላይ ክብራትና ክብራን ተመልካቾቻችን ሁስኒያ ሙሐመድ የባቡል ሄር መስራች የሃናን ማህሙድ እህት ነች። ሃናን ማህሙድ በጣም ጠንካራ እናት ነች። በጣም ጠንካራ ሴት ናት።
ብዙ ሰዎችን በአሁን ሰዓት እሷ በመሰረተችው ድርጅት እየረዳች ብዙ ኢትዮጵያውያንን እየደገፈች ያለች እናት ናት። ከቤተሰብ ነው ይሄ ጥንካሬ ሁስኔ አንቺም ጋር ትልቅ ጥንካሬ እንዳለ ነው የሰማነው። ጥንካሬ የተወረሰው ከቤተሰብ ነው። እናታችን ዛሬ ላይ ጀግኒት ከሚባሉ እናት የምትመደብ ናት። ያው አላህ ረህማት። ከዛ ውጪ እኔ ለዚህ ደረጃ እንድደርስ ወይም በስኬት እንትን እንድል ያደረገችኝ እናቴ ናት። በዋናነት ቤተሰቤ ለእኔ ስኬቴ ነው ማለት ነው። ይሄ ማለት ምንድን ነው? ያው የቤተሰብ ችግር የለም፣ የደህና ቤተሰብ ልጅ ነኝ። በጣም አንደላቀው አሞላቀው ነው ያሳደጉኝ። ችግር የሚባል የለም ማለት ነው። እና እንደ ቤተሰቦቼ ቢሆን እንዲያውም ቤት ቁጭ የምል አይነት የምፈልገውን አድርገውልኝ እኔ የምቀመጥ አይነት ነበርኩኝ። ነገር ግን እናቴ ጠንካራ ከመሆኗ የተነሳ ብዙ በደንብ በማልቆምበት ደረጃ ግራና ቀኝ እየያዙ ትምህርት እንዲጀምር አድርገዋል ማለት ነው። በምንድን ነው አሁን አንቺ ትንሽ የአካል ጉዳት ገጥሞሻል? እና ያው ከወቅቱ ሰራተኛ ጥላኝ በወቅቱ ስላልተናገረች መዳን እየቻለ ያልዳንበት ሁኔታ አለ ማለት ነው። ያው ጊዜው እንዳሁኑ አይደለም። በዛም ሰዓት ቢሆን ቤተሰብ የሚችለውን ሁሉ ነገር አድርጓል። በዛም የተነሳ ነው ቆሜ መሄድ የቻልኩት ማለት ነው። ነገር ግን ይሄ ነገር እኔን ትምህርት ከማስገባት አልገደባቸውም። ትምህርት ቤት አስገቡ። ከገባው በኋላ ግን ለራሴ ከእናቴ ጥንካሬ ተነስቼ ማለት ነው የማያቸው ነገሮች አሉ። አያት አሉኝ፣ አሁን የሉም። አላህ ይራህማቸው። የእናቴ እናት በወቅቱ አበል ክፍያ ይከፈላቸዋል እና እጄን ይዘው ነበረ አበል ሊወስዱ የሚሄዱት ማለት ነው። እና እዛ ቢሮ አካባቢ እንደዚህ ዱላ የያዙ አካል ጉዳተኞች ሲሰሩ አያለሁኝ። ስለዚህ እኔ ውስጤ ምንድን ነው ያው ቤተሰብ በወቅቱ ሀብታም ቢሆንም ማግኘትም ማጣትም ያለ ነው፣ ነገ ችግር እንኳን ቢፈጠር እኔ በራሴ ነው መቆም ያለብኝ የሚል ነገር ውስጤ አለ ማለት ነው። ስለዚህ ያን ማድረግ የምችለው ስማር ነው። ከተማርኩኝ ራሴን እችላለሁ ብዬ ስላሰብ ያው ትምህርቴ ላይ ትኩረት ሰጥቼ መማር ጀመርኩ ማለት ነው። በአመራርነት 13 ዓመት ሰርቻለሁ። በተለያዩ የሴክተር አስተባባሪ የስራ ሂደት ምናምን ሆኜ ደግሞ 8 ዓመት ሰርቻለሁ። 21 ዓመት የስራ ልምድ አለኝ ማለት ነው። እስካሁን በሰራሁባቸው ቦታዎች ላይ በጣም ደስተኛ ሆኜ እየሰራሁ ያለሁት አሁን ያለሁበት ሴክተር ነው። ምክንያቱም ምክትል መሆኔ ብቻ ሳይሆን ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ኃላፊ መሆኔ ከአካል ጉዳተኞች ጋር በሰፊው ያገናኘኛል ማለት ነው። ያ ብቻ ሳይሆን ብዙ አካል ጉዳተኞች እኛም እንችላለን ብለው እንዲወጡ ያደረኩበት ሁኔታ ስላለ በጣም ደስ ይለኛል። አሁን አካል ጉዳተኞች ጋር ያለው ችግር ምንድን ነው? ህብረተሰቡ ያው ትንሽ የግንዛቤ ማነስ አለ። የሚገርመው አሁን እኔ ከኔ እድሜ ጋር አያይዘች ስታየው በእኔ እድሜ እናቶች አካል ጉዳተኛ ልጆች ሲኖራቸው ይደብቃሉ፣ አውጥተው አያስተምሩም። የኔ እናት ግን ያው ለየት ያለች እናት ናት። የኔ ቤተሰብ ለየት ያለ ነው ብዬ ነው የምለው። እኔ በዛ ሰዓት እነሱ እኔን አውጥተው አስተምረውኛል ማለት ነው። የሚገርምሽ አሁን ለስራ ቀጠና ምናምን ለአንዳንድ ስራዎች ስንገባ በቃ ቤት ውስጥ ተቆልፎባቸው የምናያቸው አካል ጉዳተኞች በጣም ብዙ ናቸው። መማር እየቻሉ ውጭው የሚናፍቃቸው አካል ጉዳተኞች በጣም ብዙ ናቸው። አሁን ላይ ግን መንግስታችን ራሱ ብዙ ነገሮችን አመቻችቷል፣ በጣም ብዙ ነገሮችን። ነገር ግን አካል ጉዳተኛው በራሱ ቤተሰብሽ ወሳኝ ነው። እኔ አሁን በድፍረት ነው ያሳደጉ፣ የሚሰሩት ነገር ላይ ሁሉ አሳትፈው ነው። እነሱም እኔ እንደሚያመኝ አያስቡም፣ እኔም እንደሚያመኝ አላስብ። በዚህ ደረጃ ነው እኔ ጋር ያለው ነገር ማለት ነው። አጠቃላይ እህቶቼ በሙሉ ለእኔ ስኬቶቼ ናቸው፣ ወንድሞቼ ማለት ነው። ስለዚህ አሁን አንችልም የሚል ስጋት ነው። እኔ አመራር ቻሌንጅ አለው ባይዘው፣ ግን ቻሌንጁን ካልተወጣሹ ያስቸግራል። አራዳ ወረዳ 6 ላይ አፈጉባኤ ሆኜ 6 ዓመት ሰርቻለሁ። 6 ዓመት ስትሰሪ አልጋ በአልጋ ሆኖ ሳይሆን ያው ሰው የግንዛቤ ጥረት ስላለ እንዴት ይቻላል እንዴት አይቻልም ምናምን የሚሉት ነገር አለ። ግን አካል ጉዳተኛ የማይችለው ምንም ነገር የለም። ምክንያቱም የሚሰራው ጭንቅላት እንጂ እግር አይደለም። ዋናው ነገር ድፍረት። አንቺ ደፋር ከሆንሽ የማትሰሪው ነገር የለሽ።
ና እኔ ሰዎች አችልም ባሉ ቁጥር መቻሌ ነው ያሳየው መሄድ ያለሁት ማለት ነው። ና አሁን ላይ በተለይ አካል ጉዳተኞችን በሰፊው የማገኝበት መስራት እንደሚችሉ ማሳይበት ወጥተው ትምህርት ቤት እንዲገቡ ማደርግበት ስለሆነ በጣም በተለይ 2014 አሁን ነው ምክትል ሆኜ ተሹሜ ስመጣ ማለት ነው በጣም ደስተኛ ነኝ። ወይዘሮ ዝልፋም ልጆች በማሳደግ እንግዲህ ህይወት ብዙ ውጣ ውረድ አላት ብዙ ነገሮች ውስጥ እንዳለፍሽ ነው የሰማሁትና ሌላው ቀርቶ ልጆችን ለማሳደግ እንደው ዩኒፎርም እንኳን መግዣ ጠፍቶ እየተቀያየሩ ልጆችን በማልበስ ልጆችን አስተምሮ እንግዲህ ለወግ ለማድረግ አድርሶ የልጅ ልጅ እስከማየት ደርሰሻል። እጅግ ደስ የሚል ነገር ነው። እስቲ ትንሽ መለስ በይና እስቲ አንዳንድ ነገሮችን ንገሪ። ልጆችን ለማሳደግ የሰው ቤት እንጀራ ጋገርኩ፣ ልብስ አጠብኩ፣ ብዙ ነገሮችን ሆንኩኝ እና ያው አልሐምዱሊላህ ባለቤቴ መጀመሪያ ነበረው ድርጅት ነበረው ያሰራ እንሰራ ነበር ማሽን ነገር በክፍለ ሀገር ነጋዴ ምናምን ያስረክብ ነበር ያከሰረበት እና ሲከስር የችግሩ እንትን ቀማሽ እኔ ሆንኩኝ ማለት ነው። ልጅ በማሳደግ እሱ ጭራሹንም ቶሎ ያው ሰብር ባለ ማድረግ ትግስት ለሰው ልጅ ትግስት ያስፈልጋል። ሰው ያገኛል ያጣል። በራሱ ቢያጣ ነገ ወይ በልጁ እንደኔ በልጆቹ ሊያገኝ ይችላል። ለዛ ጥንካሬና ትግስት ያስፈልጋል ሰብር ያስፈልጋል። እና ያ በመሰበሬ ባለቤት የሚያው ታመመ አይምሮ መምተኛ ሆነ። ሲብስበት አማኔ ሊያስገባው ያስተኛው ሲሻለው ቤት ውስጥ ያስታመምኩኝ በዚህ በኩል ልጅ ያስተማርኩኝ ልጅ ያሳደኩኝ እንግዲህ ያንን ሁሉ አልፎ አልሐምዱሊላህ ልጆቼ አንድ ልጅ 40 ምንጭ ዩኒቨርሲቲ አስመረኩኝ አልሐምዱሊላህ። አንድ ልጅ ደግሞ ሁለቱ ነጋዴ ሆኖ በ10 አቁመው ማለት ነው። እዛ 10 ድረስ ለማድረስ እንግዲህ ስንት ስቃይ እንዳየውኝ ያው እንደነገርኩሽ አራቱ ልጆቼ ይማራሉ አንዱ ያንዱን ይለብሳል። ደግነቱ ትምህርት ቤቱ ቅርብ ነው ቶሎ መተው አውልቀው ለዛኛው ለተሳት ለሚገባው ይሰጣል። መኪና ሳይበላኝ እኔ እየሮጥኩ መጣሁኝ አንተ እዚህ ገና እየታጠብክ ነው እንዴ ይላል ታናሽ ይወለታላቁ። እና ያ ደግሞ ያቺን ዩኒፎርም እንደገና ተቀብሎ ያቺን ለብሶ ትምርት ቤት ይሄዳል። ሲመጡ አንዳንዴ ማበላቸው ነገር ሁሉ አጣለሁ ቀሚበሉት ነገር ተትምርት ቤት መልስ ንስትሮ ጠርገው ያረሱኝ አሉ። ንስትሮ ጠርገው ማስቲካና ሶፍት ሽጣው ዙልፋ እናቴ ቺና ሀላ ገንቻለሁ እቺን ለደፍተር መግዣና ለሊፎር መግዣ ባንክ ውስጥ ከተቻት እቺን ደግሞ አምባሻ ምናምን ግዢልን ብለው እነሱ ተጎኒ ሆነው ማለት ነው ልጆቼ። እና አልহামዱሊላህ ለዚህ ደረስኩኝ። ያው የመጀመራ ልጄ ቢሞትብኝም 6 ነበር የወለድኩት 5ቱ መነገድ ጀምረው ካልሲ ምናምን ተካልሲ ተነስተው አሁን አልহামዱሊላህ መኪና የገዛለ ቤትም ለመስራት ያሰባለ አልহামዱሊላህ። ይሄ ሁሉ እንግዲህ ምንድነው ጥንካሬ ነው ማለት ነው። ጥንካሬና ያው አላህ ደግሞ ይሄ ያላህም ስጦታ ነው። ምንድነው አላህ ያንን ጥንካሬ ባይሰጠኝ ልጆቼ ደግሞ ሌላ ህይወት ውስጥ ቢገቡብኝ ሶሰኛ ቢሆኑብኝ አጫሽ ቃሚ ቢሆኑብኝ ለዚህ ስኬት አንደርስም ነበር። አላህ ደግሞ ልጆቼን ጨው አደረገልኝ በዛ በስለበደለኝ በእነሱ ደግሞ ካሰኝ ነው ምለው ነኝ እንግዲህ ከሶኝ ይሄ ወኔንም ደህና ይሄው ሴት ልጆች ወለዱልኝ ሴት አንነበረኝም እና ጥሩ አርገው እንትን ይሉኛል። እኔ ያው እናንተንም ልጆቼንም አመሰግናለሁ። እኔም ይሄንን ታሪኬን ለመናገር ያበቃችሁኝ በተለይ ባቡል ኸይር ሃናን ያው እኔ እሷን ለመርዳት ልክ ተማሪዎቹን ትረዳለች እንደዚህ
ሃይማኖት ሳትመርጥ ሙስሊም ክርስቲያን ሳትል እንደዚህ ትረዳለች በአፍሪካ ቲቪ ላይ አያታለሁ። ሳያት በቃ ውስጤ የድሮ እንትኔን ቀሰቀሰችብኝ። በዛን ጊዜ የኔ ልጆች እንት በተቸገሩ ጊዜ ይሄን እንትን ቢኖር ኖሮ ይሄ በጎ ስራ ቢኖር ኖሮ የኔ እኔም ተጠቃሚ ነበርኩኝ እና ለሷ እኔ ልጆች የተሚሰጡኝ እንኳን እንትን ብዬ መስጠት አለብኝ እዛ ብዬ ነው ተነስቼ ሄድኩት። የኔ ልጆች በዛን ጊዜ ይሄንን እድል ያገኙ ነገር ቢሆን ኖሮ ብሉ አሁን ይሄው ዩኒፎርም ደፍተር ምግብ አስተካክሎ ነው። በእኛ ጊዜ ይሄን ነገር የለም። ልጆቻችን ትምህርት ቤት ለማስገባት ራሱ አንዱ በቁመት ይጥሉብኛል፣ አንዱ በጣ ይጥሉብኛል። ታንድ ትምህርት ቤት አንድ ትምህርት ቤት ተንከራትቼ ነው እማስተምራቸው የነበረው። ወይ ዲሌክተሩ እግር ላይ ወድቄ አባታቸው መምተኛ ነው ባከር ዳይ ልጆቼ ሰፈር ውስጥ ዱርዬ ይሆኑብኛል አስገባልኝ። እኔ አልተማርኩኝም ልጆቼን አስተማርኩኝ። ትልቅ ነገር እና የኔ እንትን ይሄ ነው። አዎ ደስ ይላል። እንግዲህ ሰው ይሄን ሁሉ አልፎ እግዚአብሔር ለዚህ ወጥቶ እድሜና ጤና ሰጥቶ እዚህ ላይ መድረሱ ትልቅ ደስ የሚል ነገር ነው። ቀሪው ጨዋታ ቀጥለን ደግሞ ሌሎች ሌሎች ነገሮችን እንጫወታለን። ክብራትና ክብራን ተመልካቾቻችን በባላገሩ ቴሌቪዥን የእናቶች ጊዜ ዝግጅት ክፍል የመውሊድ በዓል ልዩ ዝግጅትን እየተከታተላችሁ ስለሆነ እናመሰግናለን። ቡናችንን ጠጥተን ደግሞ ተመልሰን እንገናኛለን። አሁንም አብራችሁን ቆዩ። መልካም በዓል በያላችሁበት ይሁን። ኦሜ ኦሜ ደጌ